ሰላም እንዴት ናችሁ? በባለፈው ዝግጅቴ 8 የሰውነት መከነሻ መንገዶችን ይዤላችሁ መጥቻለሁ። ዛሬ ደግሞ 5 የሰውነት የበሽታ መከላከል አቅምን የሚገነቡ ምግቦች መመገብ ያለብን ምን ምንድን ናቸው ነግራችኋለሁ። በመጀመሪያም ታዲያ የሰውነት የበሽታ መከላከል አቅም ማለት ምን ማለት ነው? እንዲሁም የሰውነት የበሽታ መከላከል አቅምን የሚያዳክሙ ነገሮች ምንድን ናቸው? እነሱን ነግራችኋለሁ። የሰውነት የበሽታ መከላከል አቅም ወይም ኢሚዩኒቲ ማለት ሰውነት ራሱን ከተለያዩ ቫይረሶች፣ ባክቴሪያዎች፣ ፈንገሶች እና ከተለያዩ ካንሰር አምጪ ነገሮች ራሱን የሚከላከልበት መንገድ ነው። የሰውነት የበሽታ የመከላከል አቅም ታዲያ የሚያዳክሙ ነገሮች ምን ምንድን ናቸው? አንዳንድ ጊዜ በተፈጥሮ የሰውነት የበሽታ የመከላከል አቅም ይዳከማል። ሌሎች ደግሞ የአካል ብቃት እንቅስቃሴ አለመኖር፣ ጭንቀት፣ እንቅልፍ ማጣት፣ ትክክለኛ ያልሆነ አመጋገብ፣ የተለያዩና ለረጅም ጊዜ የሚወሰዱ መድኃኒቶች፣ የተለያዩ ካንሰሮች እና የስኳር በሽታ የሰውነት የመከላከል አቅምን ያዳክማሉ። ዛሬ ታዲያ 5 የሰውነት የመከላከል አቅም የሚገነቡ ምግቦችን ይዤላችሁ መጥቻለሁ። አንደኛውና የመጀመሪያው ኮምጠጥ ያሉ ፍራፍሬዎችን መጠቀም። እነዚህም እንደ ሎሚ፣ ብርቱካን ያሉ ፍራፍሬዎች ሲሆኑ በሽታ የመከላከል አቅማቸው ከፍ ያለ ነው። በውስጣቸውም ከፍተኛ የሆነ የቪታሚን ሲ መጠን ይይዛሉ። ነጭ የደም ሴሎች እንዲበዙልን በማድረግ በሽታን የመከላከል ኃይላችንን ከፍ ያደርግልናል። በተለይ ደግሞ ጧት ጧት ቢወሰዱ ይመከራሉ። ሁለተኛው ዝንጅብልና ነጭ ሽንኩርት። ነጭ ሽንኩርት በሽታ የመከላከል ኃይሉ ከፍተኛ ነው። ነጭ ሽንኩርት በሽታን ከመከላከል ባሻገር የደም ግፊትንና ኮሌስትሮልን በመቀነስ ይታወቃል። በተለይ በቫይረስ የሚመጡ የመተንፈሻ አካል በሽታዎችን የመከላከል ኃይሉም ከፍተኛ ነው። ዝንጅብልም በሽታን የመከላከል ኃይሉ ከፍተኛ ሲሆን ለጨጓራ ህመም እንዲሁም ለምግብ አለመፈጨት ይመከራል። በተለይ ዝንጅብል፣ ነጭ ሽንኩርትና ማር አደባልቆ በማዘጋጀት በመጠቀም የተሻለ የበሽታ የመከላከል አቅም መገንባት ይቻላል። ሶስተኛ፣ እርድና ማር። በተለይ እርድና ማር ከሎሚ ጋር ተደባልቆ ተፈልቶ ሲዘጋጅ በሽታን የመከላከል ኃይሉ ከፍተኛ ነው። አራተኛው ስፒናች። በሽታን የመከላከል ኃይሉ ከፍተኛ ሲሆን በውስጡ እንደ ቪታሚን ሲ፣ ኢ እና ኤ የመሳሰሉትን ይዟል። ታዲያ ስፒናችን በጥሬ ወይም በሰላጣ መልኩ አሊያም በጭማቂ መልክ አዘጋጅቶ መጠቀም ይቻላል። አምስተኛ፣ ፓፓያ። በቀን አንድ ብርጭቆ የፓፓያ ጭማቂ መጠጣት ሰውነታችን በቀን ውስጥ የሚፈልገውን የቪታሚን ሲ መጠን ሁሉ ማግኘት ያስችላል። በተጨማሪም በሽታ የመከላከል ኃይሉ ከፍተኛ ሲሆን የምግብ የመፈጨት ስርዓት ችግርን በቀላሉ መቅረፍ ስለሚችል የምግብ የመፈጨት ስርዓት ችግር ያለበት ሰው መጠቀም ይችላል። ቪዲዮችን እንደወደዳችሁ ተስፋ አደርጋለሁ። ታዲያ ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ እንዳትረሱ። በተጨማሪም ቪዲዮችን ከወደዳችሁ የደወል ምልክቷን በመጫን ተከታታይ ቪዲዮችን መከታተል ትችላላችሁ።